ጤና ይስጥልኝ ውድ የምርኩዝ ሚዲያ ተከታታዮች እንደምን ከረማችሁ? ሰላም ናችሁ? እንደምን አላችሁ? ደህና ነኝ እኔ ፈጣሪ ይመስገን። እንኳን ለተቀደሰው ለሰው ልጆች መዳን ምክንያት ለሆነው ለትንሣኤ በዓልና ዋዜማ አደረሳችሁ። መልካም እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። እንደተለመደው ደግሞ ምንም እንኳን በዓል እያከበርን የደስታችን ቀን ቢሆንም እንኳን ደግሞ ኮቪድ አሁንም ድረስ አለ። ስለዚህ የዕለቱን የኮቪድ-19 ሪፖርት ላቀርብላችሁ ዝግጅቴን ጨርሻለሁ። እንግዲህ እንደ መጥፎ ዕድል እንደ መጥፎ ተናጋሪ የማታስቡኝ፣ ምክንያቱም ጥንቃቄ እያደረግን ደስታችንን የሚጎዳ የሚያጎድል ነገር ማድረግ እንደሌለብን ነው። ብዙዎቻችን በቤታችን ከቤተሰቦቻችን ጋር ሆነን በዓሉን ስናከብር ብዙዎቹ ጤና ባለሙያዎችና ወደኋላ እንደማቀርብላችሁ ብዙዎቹ ጤና ባለሙያዎች ታካሚዎችን የኮቪድ ታካሚዎችን ለማከምና ሌሎችም እንዳይያዙ ለማድረግ በስራ ላይ ያሳልፋሉ። እናንተ በሰላም እንድትውሉ ማለት ነው። እኔም ከነሱ አንዱ ነኝ። እንዲሁም ብዙዎቹ ሰዎች ታመው በሆስፒታል ውስጥ በሰቀቀን ውስጥ በችግር ውስጥ እያሳለፉ ነው። ቤተሰቦቻቸውም ከነሱ ጋር በማስታመም በተለያዩ ምክንያት የደስታቸው ተካፋይ ሳይሆኑ ቀርተው ነው ያሉት። ስለዚህ እባካችሁን ስትበሉም ስትጠጡም ከደስታችሁ ቀነስ አድርጋችሁ ችግር ውስጥ ላሉትም በማካፈል ይሁን። በዓሉም የምህረትና የአንዱን የመደገፍ ባህል ከመሆኑ ጋር ተያይዞ ሁላችንም ኃላፊነት አለብን። ስለዚህ ደስታችንን እናካፍል፣ ራሳችንን እንጠብቅ። ጥሪ ከመጠራራት ምናምን ራሳችንን እንጠብቅ እያልኩኝ ቀጥታ ወደ ዋዜማው የኮቪድ-19 ሪፖርት አቀርብላችኋለሁ። 3605 የ24 ሰዓት የላቦራቶሪ ምርመራ ሲሆን ከነዚህ ውስጥ ቫይረሱ የተገኘባቸው 620 ሰዎች ሲሆኑ በጽኑ ህሙማን ክፍል ውስጥ 912 ሰዎች አሉ። ህይወታቸው ያለፈው 21 ነው እና ብዙዎቹ ቤት ለቅሶ አለ። ቢያንስ በኮቪድ-19 ብቻ 21 ሰዎች አለፉ። 21 ሰዎች ውስጥ እናንተ በዓልን ትንሣኤን በምታከብሩበት ቀን ግን ድንኳኖች 21 ቤት ውስጥ ድንኳን ተተክሏል። ይሄ በጣም የሚያሳዝን ነው። ስለዚህ ይሄ ነገር ወደ እኛ ቤት እንዳይመጣ እባካችሁ ራሳችንን እንጠብቅላለሁ። በዚሁም የ23/8 2013 ዘገባዬን በዚሁ ላይ ጨርሳለሁ። ራሳችሁን እንጠብቁ መልእክቴን አስተላልፌ ቀጥታ ወደሚቀጥለው ፕሮግራም ከማለፌ በፊት አሁንም አደራ ማስካችሁን ማድረግ እንዳትዘነጉ። ጥሬ ስጋ መብላት ለጊዜው ይቅርባችሁ። እንዲሁም ደግሞ በጎረቤቶቻችን በኑሮ ውድነት በበሽታው ወጥቶ መስራት ባለመቻል በብዙ ምክንያት በችግር ውስጥ ያሉትን ደግሞ እንድታገዙ በፈጣሪ ስም አማጸናችኋለሁ። በሚቀጥለው በሽታው ከሀገራችን ጠፍቶ ጤና ባለሙያዎቻችንም እረፍት አግኝተው አብረን ከታመሙትም ደግሞ አገግሞ በጋራ ለማክበር ያብቃን። ይህን ብዬ እኛ የአቶ አስቻለው ይባላሉ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኮቪድ-19 ድንገተኛ ግብረ መልስ ዋና አስተባባሪ ናቸው። አቶ አስቻለ አባይኔ የበዓሉን በማስመልከት እንኳን አደረሳችሁ ብለዋል። ለመላው ኢትዮጵያውያንና በየሆስፒታሉ ታማሚዎችን ለማከምና ለማዳን ከፍ ዝቅ እያሉ እየደከሙ ላሉ ጤና ባለሙያዎች እናመሰግናለን። አቶ አስቻለ አባይና እናመሰግናለን። ይህንን ብለው በእኛ ጋርም ተገኝተው በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ግቢ ተገኝተው ይሄ በፋና ቴሌቪዥን እንደተዘገበው እንዳያችሁት ይኸው እንኳን አደረሳችሁ ብለውን ምሳ ጋብዘውናል። እኛም በስራ ነው ያሳለፍነው። እናንተ በሰላም እንድትውሉ እናንተ በደስታ በዓላችሁን እንድታከብሩ እኛ ስራ ላይ ነው ያሳለፍነው። ቴንኪው አቶ አባይነህ እና የእሳቸው ቲምም ይኸው እያስተዋወቁ ነው። ደስ የሚል ምሳ ጋብዘው ነው የሄዱት። እንዲሁም ምሳ ከመብላታችን በፊት በስራ ላይ ሆኖ መላውን ኢትዮጵያውያንን ከበሽታው ለመታደግና በሽታውም የተያዙ ሰዎችን ለማዳን ከፍ ዝቅ ሲሉ
ህይወታቸውን ላጡ ጤና ባለሙያዎች በሙሉ የአንድ ደቂቃ የህሊና ጸሎት በማድረግ ንግግራቸውን ካደረጉ በኋላ ምሳ ጋብዘውናል ማለት ነው። እናመሰግናለን። ይሄን ያማረ ምሳ ነው የበላነው። ይኸው እኔም እዚህ ቦታ ነበርኩኝ። አስቻሉ አባይነህ ይኸው ንግግር ባደረጉበት ወቅት እኛ ጋር መጥተው ጠረጴዛችሁን ቴንኪው ብለው አመስግነውን ይኸው አያችሁ። ብዙዎች ነጭ ልብስ ለብሰው ፈታ ብለው ቤታቸው ውስጥ በሚውሉበት ጊዜ እኛ ልብስ እንኳን ሳንቀይር ከነ ማስካችን ምግብ ቤት ውስጥ ይኸው እንደዚህ ነን ያለነው። እንግዲህ ደስታ ሙሉ የሚሆነው ወገን ሁሉ ደስተኛ ሲሆን ነውና በጋራ እንድናከብር አደራ እላለሁኝ። ለእናንተ ስንል እኛ ሆስፒታል ስንውል እናንተ ደግሞ ለእኛ ስትሉ ቤታችሁ ዋሉ። መጎራረሱ፣ አብሮ መብላቱ፣ ማስክ ማውለቁ እባካችሁ ጠጥቶ ደግሞ ሌላ ነገር ውስጥ መግባቱ ይቅር። ሁሉም ነገር በልክ ይሁን። ለአንድ ቀን ደስታ ብለን በሽታ ይዘን እንዳንገባ አደራ እላለሁ። እንዲሁም የግቢያችን የካፌያችን ዳይሬክተር እና እንዲሁም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር የመከላከያ ሰራዊት የመከላከያና የፌዴራል ፖሊስ የግቢው ጠባቂዎች ባሉበትም እንዲሁም ኬክ ተቆርሰዋል። ቴንኪው እናመሰግናለን። ይሄ እንዲህ በአማረ ነው የዋልነው። እንግዲህ በጣም ያምራል አይደለ? ይኸው እንግዲህ ሁላችንም ባለንበት እንድናልፍ አደራ እላለሁኝ። ይህንን ብዬ እንትኑን ላንብብላችሁ። በብሔራዊ የኢትዮጵያ ሕብረተሰብ ጤና አደጋ ማስተባበሪያ ማዕከል የኮቪድ-19 ምላሽ ሰጪ ሰራተኞች የፋሲካ በዓልን በስራ ላይ አከበሩ ይላል። ይኸው እንደዚህ ነው ያከበርነው። በበዓል ፕሮግራም ላይ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር እና የኮቪድ-19 ምላሽ ዋና አስተባባሪ አቶ አስቻሉ አባይነህ እንዲሁም በማስተባበሪያ ማዕከሉ የቡድን አስተባባሪዎች እና ሌሎች የክፍሉ ሰራተኞች ተገኝተዋል። አቶ አስቻሉ አባይነህ በኮቪድ-19 ቫይረስ ህይወታቸውን ላጡ የህብረተሰብ ክፍሎች እንዲሁም በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በስራ ላይ እያሉ በኮቪድ-19 ቫይረስ ህይወታቸውን ላጡ የስራ ባልደረቦቻቸው የህሊና ጸሎት በማስደረግ ፕሮግራሙን አስጀምረዋል። የኮቪድ-19 ቫይረስ በሀገራችን በተከሰተበት በዚህ አንድ ዓመት ውስጥ ብዙ የኮቪድ-19 የመከላከልና የምላሽ ስራዎች እንደተሰሩና ሊደርሱ የሚችሉ አስከፊ ችግሮችን መቀነስ እንደተቻለና ይህ እንዲሆን ለሰሩ ባለሙያዎች፣ ድጋፍ ሰጪ ሰራተኞች ምስጋናቸውን አቅርበዋል። የኮቪድ-19 የመከላከልና የምላሽ ስራ በተጠናከረ መልኩ መቀጠል እንደሚያስፈልግም ገልጸዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በኮቪድ-19 የመከላከልና የምላሽ ስራ ላይ የተሰማራችሁ የጤና ባለሙያዎች እና የድጋፍ ሰጪ ሰራተኞች በሙሉ ልባዊ ምስጋና አሁን እያቀረበ የፋሲካ በዓል የጤና የሰላም እንዲሆንላችሁ ይመኛል ብለውናል። ቴንኪው እናመሰግናለን። መስሪያ ቤታችንን እንዲሁም ብለን እናመሰግናለን። ቴንኪው። ያው እንግዲህ ይሄ እንግዲህ አሁኑ የዚህ ቪዲዮ ተምኔል ይሄ ነው። አመሰግናለሁ። ቴንኪው። እንደዚህ ብለን በስራችን ላይ ሆነን አክብረናል። በዛሬው ዕለት እንግዲህ ሁላችሁም እንዲሁ በዓል በምታከብሩበት ደግሞ እንዲሁም የሚታመሙ በሆስፒታሎች ውስጥ በስቃይ ላይ ያሉ ብዙ ታማሚዎች አሉ። እናንተም ከነዚህ ውስጥ አንድ እንዳትሆኑ ጥንቃቄ አድርጉ። ዛሬ በ24/8/2013 1778 በ24 ሰዓት የላቦራቶሪ ምርመራ የተደረገ ሲሆን ቫይረሱ የተገኘባቸው 322 ናቸው። በጽኑ የታመሙ 883 ሲሆኑ ይኸው ዛሬ በሌሎች እናንተ በደስታ በምትራጩበትና በምትዘናጉበት ዕለት ይኸው ህይወታቸው ያለፈ 17 ሰዎች ናቸው። ከትላንትና በተጨማሪ ዛሬ 17 ሰዎች በር ላይ ድንኳኖች ተተክለዋል በኮቪድ-19 ምክንያት ማለት ነው። በጣም ያሳዝናል። ስለዚህ በዓል ስታከብሩ በልክ መሆን አለበት። ያለበለዚያ የዛሬ ደስታ ነገ ሀዘን ይዞባችሁ ይመጣል ማለት ነው። ስለዚህ ጥንቃቄ እናደርግላለን ወገኖቼ። ከበሽታ ያገገሙ ዛሬ 360 ሰዎች ናቸው።
ክትባትም የሚከተቡ ሰዎች እየጨመረው ነው። ከ1,141,092 ሰዎች በላይ ክትባት ተከተበዋል። ከበሽታ ያገገሙም ከ200,000 ሰው አልፏል። በጣም ደስ ይላል። እንግዲህ እኛ በሰራነው የመከላከልና ድንገተኛ ምላሽ ስራዎች እና እኔና ወገኖቼም በሰራነው ስራ ብዙዎች ሊደርስ ከሚችልና ሞትና ቋሚ አደጋም 200,500 ሰው በላይ መታደግ ችለናል። ከአቅማችን በላይ በሆነው ነገር ደግሞ 3,726 ሰዎች ህይወታቸው አልፏል። በዚህ እናዝናለን። እንግዲህ ስራው በተጠናከረ ሁኔታ በቅንጅት ባይሰራ ኖሮ ብዙ ሰዎች ከዚህም በላይ ሰዎች ያልቁ ነበር። ከዚህም በላይ ሰዎች ይታመሙ ነበር። አሁንም በሕክምና ጣቢያውም ላይ 54,148 ሰዎች በህመምና በቤታቸው ራሳቸውን አግለው እየታከሙ ነው ያሉት። እነዚህንም በማከም ስራችን ሚና ነው። እናንተ ከፍተኛ ነው። እናንተ ማግዙን። እናንተ ካገዛችሁን ራሳችሁን ከተጠበቃችሁ እኛ ደግሞ የታመሙትን ወገኖቻችንን ለማዳን ሌሎች ደግሞ በቫይረሱ እንዳይያዙ በመከላከሉ ረገድም የኛም ትልቁን አስተዋጽኦ በመወጣታችንን እንቀጥላለን። እንግዲህ በዛሬ በበዓል እኛ ለእናንተው ስራ ቦታ ነን፣ እናንተ ደግሞ ለእኛ ስትሉ እቤታችሁ ሁኑ የሚለው መልእክታችንን ደግመን እናስተላልፋለን። እና ይሄንን ብዬ የዛሬውን ሪፖርት በዚህ አበቃለሁ። ስላዳመጣችሁኝ ቪዲዮንም ስለተመለከታችሁ በፈጣሪ ስም በትንሣኤው አምላክ ስም አመሰግናለሁ። ፈጣሪ የሰላም የደስታ ጊዜ ያደርግላችሁ። ከሁሉም በላይ ጤናችሁ ተጠብቆ ደስታችሁ እንዲቀጥል ፈጣሪ ይርዳችሁ፣ ይርዳን። መልካም በዓል፣ የሰላም የደስታ የጤና የፍቅር ይሁንላችሁ። በሚቀጥለው ዓመት ደግሞ የክፉ በሽታ ከሀገራችን ጠፍቶ በጋራ በሰላም ደግሞ ተሰብስበን እንደ ድሮአችን ቁርጣችንን እየበላን ጠላችንን እየጠጣን እንደ ድሮአችን የተጎራረስን በፍቅር ደግሞ በዓላችን ለማክበር ፈጣሪ ያብቃን። እናመሰግናለን። መልካም ጊዜ ይሁንላችሁ። በራሴ በኩል ብዬ የዛሬውን ሪፖርቴን ጨርሳለሁ። መልካም ጊዜ ይሁንላችሁ። ወዳችኋለሁ። ባባባይ ቻው ቻው ቻው። መልካም በዓል